ዛሬ ምነግራችሁ በውስጥ ያለው ሜሴጅ ምንድነው? አታቁም በቃ ነገሮች ላይ በቃ እንብላችሁ እንዳትቆሙ ሁሉ ጊዜ ክርስትና ህይወት ውስጥ በየለቱ በየሰዓቱ እድገት ያለበት ህይወት ነው። እድገት ያለበት እውቀት ሁሉ ቀን የሚገኝበት ሆነ ሁሉ ጊዜ ምን አለ ማለት ነው? እድገት አለ ማለት ነው። እድገት የሌለበት ሰዓት የለም። እድገት የሌለበት ሚኒት የለም። ሁሌ እኛ ደግሞ እንደ እግዚአብሔር ቤት ውስጥ ወደፊት እንድንሄድ እንድንሸገር የተፈለገው መልካም በሆነው አቅጣጫ ነው። ሊጠቅመን በሚችል መንፈሳዊ ህይወት እንድናደግ እግዚአብሔር ጠርቶናል። ለእድገት ጠርቶናል። ማደጋችን አማራጭ የሌለው ድላችን ነው። ስለዚህ እግዚአብሔር ሁሉን ነገር ለምደን ቁጭ ብለን እንድንቀመጥ አይፈልግም። በየለቱ አዳዲስ ነገሮች ላይ እንድንገባ እግዚአብሔር ይፈልጋል። መንፈሳዊ ነገር ደግሞ አባት ስላየው ስለመረጠልን ብቻ መንገባው አይደለም። እግዚአብሔር የመጣው እሱ የመረጠልን ነገር አውቀን እንድንኖርስ ነው። ሊያሳውቀን የመጣው ያሳወቀን ነገር ብቻ ነው የምንደርስበት እንጂ ሁሉ ነገር በሚወዳን አባታችን እጅ ስላለ ተጠቀመ የለም። የተጠቀመው ሰው አባቴ እግዚአብሔር ለኔ ይሄንን አዘጋጅቶልኛል ብሎ አይኑ ተከፈተለት ነው። ያየውና ያወቀው ሰው ነው ወደዛ ሄዶ ያንን ነገር መጠቀም የሚችለው። ስለዚህ ሁላችንም በህይወታችን ላይ በየቀኑ አዲስ ወደሆነው መንገድ እንደምንሻገር ሙቭ እንዳደረግን ቼክ ማድረግ አለብን። አለበለዚያ በለመድነው ነገር ብቻ አዙሪት ውስጥ ካለን የሃይማኖት ህይወትን ፕራክቲስ ያደርግነው እንጂ የእግዚአብሔርን ህይወት ፕራክቲስ ያደርግና ብለን የእግዚአብሔር ህይወት በየቀኑ እየጨመረ ከሄድ ከብዙ ኮተቶች እየተላቀቀን ህይወት እየቀለለን የሚሄድ ነው እንጂ ነገሮች እንደነበሩ ቁጭ ብለው ሆነ እያደግንበት ያለበት መንገድ ጤናማ አይደለም። ሁሉ ጊዜ በነጻነት እንድትኖሩ ክርስቶስ ምን አደረጋቸው? ከተወለድንበት ሰዓት በነጻነት ተወልደንም ግን በነጻነት ለመኖር ነጻ የሚያወጣውን እውነት መስማት ያስፈልገናል። ስለዚህ ነጻነታችን በየሚኒቱ በየሰዓቱ በየቀኑ መጨመር አለበት። ካልጨመረ ትክክል አይደለም። ስለዚህ መንፈሳዊ ነገሮች መግባትና መኖር የምንጀምረው ስናየው ነው። አንድ ነገር ልንገራችሁ፣ ማየት ማለት ማወቅ ማለት ነው። ስለዚህ እግዚአብሔር ለእስራኤል ሰዎች ከነአን የምትባለውን ፊዚካል የሆነውን ምድር ለመስጠት ሲፈልግ እግዚአብሔር ኮቨናንት ፓርትነር ይፈልጋል። የቃል ኪዳን አጋዥ አብሮ የሚሰራለት ይፈልጋል። ያሰበውን ሐሳብ ምንም ያረግ የሚጋራ እግዚአብሔር ያየውን በጭላንጭል በገባው ነገር በህልምም ሆነ በምንም ሆነ በምንም መርዳት እሺ የሚል ሰው ያስፈልጋል። ስለዚህ እግዚአብሔር ሁሉን ነገር ይጠራ ነበር ማለት ነው። ስለዚህ እግዚአብሔር አብርሃምን ከዘመዶች ከወገኖች ተለይ ብሎ ሲጠራው እግዚአብሔር ብቸኛ ሊያደርገው አስቦ አይደለም። ከለመደ ወሬ ወጥቶ እግዚአብሔር እንዲሰማ ስለፈለገው ከሩቅ ቦታ ወሰደው። ወደ ምድረ በዳ ወስድሻለሁ፣ በዛም እንደና አባብልሻለሁ፣ ከዛም እናርግልሻለሁ። ይሄ ማለት ምድረ በዳ ለመውሰድ አይደለም፣ ሰው ማይገኝበት ስፍራ። እንግሊዝም ሊወስድ ይችላል። እንደውም ለፊ ይያለም ያንተ ምድረ በዳ እንግሊዝ ነው ይያለም። ከቢዝነስም ከጂኦ ከልጆችም ተለይተህ ቁጭ ብለህ ያን ሰማበት ያንተ ጦንጆ ይሄ ከእግዚአብሔር ጋር ብቻ ኦፕሽን አድርገህ የምትማርበት ለእግዚአብሔር አቴንሽን ለዚህ ተነስ ያለው ነጥሎ ብቸኛ አድርጎ ጀግና ምናምን ነው ሪሊ ማለት። ከለመደው ወሬ ማህበረሰብ ከለመደው አከባቢ ወጥቶ ብቻውን ሲሆን የዛን ጊዜ እግዚአብሔር የሚሰጠውን ነገር ድሪም ማድረግ ይችላል። እግዚአብሔር የሚሰጠውን ነገር ማሰብ ይጀምራል። ለምን አሁን ሚስት የለም፣ ጓደኛ የለም፣ የለመደው ሻይ ማጠጣል ካልዲስ የለም፣ ምን የለም፣ አዲስ ሰፈር ነው የሚጋብዘው የለም። ቁጭ ብሎ ምን ያደርጋል ማለት ነው? ይሰማል። ስለዚህ እግዚአብሔር ሲነግረው ወይም ሲያስተምረው እግዚአብሔር የሰጠውን ነገር ከሰማ ያንን ነገር በቃ ፒክቸር ማድረግ ይጀምራል። ስለዚህ ማየት ይጀምራል። ስለዚህ እግዚአብሔር ልክ አብርሃም የነገረውን ነገር ሲያምን ለእግዚአብሔር ነገር ተለይቷልና ጻድቅ ሆኖ ምን አደረገ? ተቆጠረ ማለት ተለየ ማለት ነው። አሁን አብርሃም በምንም ሲነግረው
ቃል ሲመጣለት ድሮፕ ያደርጋል ይረሳል ይሄዳል ግራ ይጋባዋል ሁሉንም መንገድ ግን ይታገሰ እግዚአብሔር ያስተምረው ነበር ይደጋግም ያስተምረው ነበር ከዛ አብርሃም እግዚአብሔር ያለውን ነገር ምን አረ አመነ እምነቱ ምን ሆነ ይላል ያ ማለት እግዚአብሔር ለህዝቡ ያሰበውን የኔ ብሎ ማሰብ ጀመረ ስለዚህ እግዚአብሔር ወደ ተየተራራ ወደ የኮረብታ ይወጣ በቃ አሁን በማሳይ ቦታና ስፍራ ላይ በመንፈስ ምን አረግ ይላል ተመላለስ አይኖችን ክፈት ቀና አድርገ ተመልከት ህዝብ ያንተ ካንተ ውስጥ የሚጣው ዘር እንደዚህ ይሆናል ኳክብትና አሸዋችን ተመልክ ልክ እንደዚህ ናቸው የምትወርሰው ምድር ደግሞ በጥቂት ስለዚህ ያው ሙሉ ፒክቸሩን ባያገን point of contact የሚሆነው ነገር ምን አድርጎ ማጥረው አይቶታል ስለዚህ ስላየ በቃ ይሄንን ወርሳለው ይሄ የኔ ነው የሚል ዲዛየር ፍላጎት በሱ ምን እንዲያደርግበት እስ ያድር እንዲቀመጥ ስለዚህ ይሄን ዲዛየር ከተቀመጠ እግዚአብሔር የቃል ኪዳን አብሮ የሚሰራው ፓርትነር ምን አደረገ ማለት ነው አገኘ ማለት ስለዚህ ከዛ በየሰዓቱ ያየውን ነገር ስለምሰጥ ያለ በዛ መሰረት ላይ ነው ምን ያደርጋል ያስተምራል ቢውልድ አፕ ያደርጋል ያሳድጋል ይነግራል ከዛ አብርሃም ያደገ ያደገ ከእግዚአብሔር መንፈስ ከእግዚአብሔር ቃል ተምሮ ያንን ምድር በፊዚካል በምንም ነገር ኮሙኒኬሽን ሳይኖረው መረጃ ሳይኖረው ግን ከእግዚአብሔር አፍ በወጣ ቃል የኔ ነው ብሎ ምን ማድረግ ጀመረ ማለት ነው ወረስ ይሄንን መውረስ የጀመረው ከወታደር ወይም ከፊዚካል ኃይል ሳይሆን ከመንፈሳዊ ምን እንደሆነ ማለት እድገትና መገለጥ ተነስቶ ስለዚህ ስፒሪቹዋሊ ሰዎች ካላደጉ ወይም ካልበረቱ እግዚአብሔር ለነሱና ለኛ የሰጠን ነገር ላይ የኔ ነው የማለት እንኳን ሞርስ አይደለም ዲዛይሩ አይኖርም ፍላጎትም የለንም ስለዚህ ምን እናደርጋለን ማለት ነው በሌሎች ከእግዚአብሔር አፍ ባልወጡት ነገሮች ላይ ምን እናደርጋለን ማለት ነው ተሞልተናል ስለዚህ በራሳችን መከራና ችግር አዙሪት ውስጥ ነን ያለነው በቃ ሁሌ አንድ መንቀሳቀስ ማንፈልግ እስራኤሎች እግዚአብሔር ወደ ምድረ በዳ ወይም ደግሞ መንገድ ይወሰዳቸው በአጭር ቀን ወደ እስራኤል ወደ ከነአን ማስገባት የሚችልበት መንገድ አለ ግን ሄደው ቡርቱካኑን ሙዙን ያንን ቤት ያገኙት እንደሚሞቱ አቋል ብርታታቸው የወለዳቸውን አባታቸው ማውቃቸው ነው ስለዚህ እግዚአብሔር ቀስ ይያለ 40 መንገድ ረዛፊ መንገድ ምን አረጋቸው ወሰዳቸው ያ ማለት ምንድነው ልባቸው ውስጥ ያለውን ዓለማውቅ እንዲያውቁ እንዲወጣ ከዛ በዛ መካከል እግዚአብሔር በሚሰጣቸው ዑነት ምን እንዲያደርጉበት ነው እንዲተኩ ግብጽ ከለመዱት የህይወት ትሬንድ ፍርአት ምን እንዲያደርጉ እንዲወጡ ከዛ እግዚአብሔር አባታቸው ማን እንደሆነ በደንብ መገለጥን ምን እንዲያደርጉ እንዲያገኙ ከዛ እግዚአብሔርን አባታቸውን ማወቃቸው ለነሱ የብርታት መሰረት ይሆናል አቅምና ጉልበት ይሆናቸዋል ስለዚህ በሰሙት ቁጥር እግዚአብሔር ለነሱ ያሰበውን መልካም የሆነውን ሐሳብ በልባቸው ተክላል ስለዚህ ይሄን ነገር እንዲያውቁ እግዚአብሔር ቀስ ይያለመራቸው ስለዚህ ሲሄዱ ዋስጠማቸው ካለቱ ሲወጣ ምን ሲያረጋቸው መብላት አይደለም ምንም አርሶ ይበሉም ችግር የለም ማለት ግን ያን ሁሉ መንገድ ሄደው በዛ መካከል የእስራኤል አባት ማን እንደሆነ ምን እንዲያርጉ ነው መገለጥ እንዲያገኙ ልባቸውስጥም ያለው እግዚአብሔርን ዓለማውቅ ምን እንዲያርገ እንዲወጣ እንዲገለጥ ማለት ስለዚህ ልባቸውስጥ ያለው ነገር ምን እንደሆነ ያውቁ ስለዚህ ያንን ሲሄዱ ከዛ በኋላ ለዚህ ነው ይሄ ቃል ዘዳግም ላይ ምንድነው እነዚህ ቃሎች ለእናንተ ባዶዎች አይደሉም ዮርዳኖስን ምን አርጋችሁ ተሻግራችሁ በምትወርስበት ምድር ምንድነው በህይወት ምን እንደምን ታደርጉበት የምትኖርበት ርስታችሁ ላይ ስቴብል ማድረግ የምትችሉበት ትሩዝ ርስቱ አይደለም ወተቱ አይደለም ያገኛችሁት ነገር አይደለም አሁን ሰዎች ሁሉ ግዜ ያገኛችሁ ነገር ሁሉ የሚያቆማችሁ ሆነ ወድቃችኋል ባልገኛችሁት ነገር ላይ በሌላችሁም ነገር ላይ ቢውልድ የሚያደርጋችሁ እግዚአብሔር ነው ስለዚህ የመጀመሪያው ነገር አሁን መንፈሳዊ የሆነው ነገር ግን መስማት ከእግዚአብሔር ቃል ዳተኛው ስለሆነ የነገራቸው ነገር ለመስማት አግሬሲቭ ስለሆነ የእስራኤል ሰዎች እግዚአብሔር ባሰበላቸው ሳይሆን በውሸት ተመረዙ ስለዚህ መንፈሳዊ ጥንካሬን አጡ ስለዚህ እግዚአብሔር አሰባቸው ነገር ላይ በጉልበት በናፍቆት ሊራመዱ ምንድነው አልቻሉ ስለዚህ ምንድነው በቃ አንሄድም አሉ ስለዚህ የተለመደ በሚያቋት መንገድ ላይ በከነአን ዙሪያ ምን ማድረግ ጀመሩ ምሽ ዛሬ ዛሬ እንደዚህ ነው ብዙ ሰዎች ከሻይ ቤት ሻይ ቤት ወሬ አይቀይሩም በዚህም ብዙ አመት በቃ
ለምን መንፈሳዊ ቃልን ስለማይሰሙ ችግርን እንኳን ሊጠሉበት የሚችልበት ጉልበት የላቸው የለምዱት ነገር ስርዓት ውስጥ ነው ቁጭ የሚሉት መንፈሳዊ ነገር ካልበራላችሁ በስተቀር ወደሚቀጥለው መልካም ስቴፕ የምትራመዱበት ጉልበት የላቸው ስለዚህ እነዚህ ሰዎች እኮ ከናን ሲቀሩ ንምቱ ሏር ለማተው መንፈሳዊ ጥንካሬ ስለሌላቸው ያ እግዚአብሔር አሰበላቸው ነገር የማያዝም ወራ በስማን በቃ ችግር መከራ ጉልበት የመከራ እዚህ በፍጹም ከለመዱት ውጭ ህይወታቸውን የሚለውጡበት ዲዛይር የላቸው ፍላጎት የሚላቸው ስለዚህ ኮመን ሰው ሁሉ የሚያቀው ህይወት ከመኖር በስተቀር የለም ስለዚህ ይሄ ሰው ህይወት ነው ከዛ እግዚአብሔር ምን አላችሁ ይሄን ስለላያችሁ እናንተም በመረጣችሁት ቦታ ላይ ኖራችሁ ትሞታላችሁ ስለዚህ ሲሁን ጆር መናችሁ ይበላችሁ አርጅታችሁ ምን ታደርጋላችሁ ምንም እኮ እግዚአብሔር አይቀናም እኮ አንተ ሊያግዝ ነው የመጣው እንጂ ለምን አልበላ ብሎ አይከራከረ ካልገባህ ምንድነው ማለት የሰው ኑሮ ይኖርክ ታርጅታ ትሞታል ግን መንፈሳዊ ነገር ከእግዚአብሔር ጋር ጤናማው ንብረት ያላችሁ ሰዎች ግን እስራኤል ብዙ ሰዎች የሚሰሙትን ከፎሬ እየሰሙ በህዝቡ መካከል የሚሄድበት መንገድ እየሄዱ ግን በፊታቸው ያለውን ነገር ለማያስ ምን ነበሩ ማትረው ጠንካራና ብርቱ ነበሩ እንሄዳለን እንወርስና እንገባለን ያበረታቸው ሌላ ነገር አለ ማትረው ካሌብና ያሱ የተለየ ምንድነው ማቸው መንፈስ ነበር ያ የተለየ መንፈስ ሌላ የሆነ መልአክ አታስቡ ማትረው ለነሱ ስፔሻል የመጣ መንፈስ ያ እግዚአብሔር ቃል የእግዚአብሔር ሐሳብ ስለዚህ በማንኛውም ወሬ ምንድነው ቪክተም አይደለም የተመረዙ አይደለም በውሸት የተሞሉ አይደለም እግዚአብሔር ለነሱ የሰጣውን ነገሮች ሁሉ በነጻ የሰጣቸው ነገሮች ሁሉ የሚያቆበት የመንፈስ ህብረት ነበረባቸው ስለዚህ እዛ ምድረ በዳ ላይ የመቆየት ፍላጎትም ኢንተረስት የሚላቸው ቶሎ ብለው ምን ያደርጋሉ ማለት ነው ነቅለው ለመሄድ የሚናፍቁ ነበር የሚሄዱ ነበር አሁንም መንፈሳዊ ነገሮች ላይ በጣም ግዜዎቻቸውን የማያሳርፉና በደም ማይወስዱ ከሆነ በጣም መስማት የሚፈልጉት የለመደውትን የሽንፈት ወሬ ብቻ ብዙ ትላልቅ ምክንያት ማውራት አይቻልም የሚያስብል ጃይንት ትላልቅ ችግሮች የማንችልበት ወታችን ምናጠፋበትን ዳውንም እናደርግበትን ትላልቅ ወሬ ነው መቅዳት የምንፈልገው ስለራሳችን መልካም የሆነው ነገር ማሰብም ማየትም ማውራትም አንችልም ለምን በቃ ግዜዎቻችን ወይም ሰዓቶቻችን ልባችን ለመለወጥ ሳይሆን ግዜው ነው ሰር ነው በዚህ ዓለም ወሬ ነው ስለዚህ ሁሉ ግዜ ስለራሳችንም ስለማንም ስናስብ ከክፉ ሐሳብ በስተቀር መልካም ይባል ሐሳብ በውስጣችን የለም ስለዚህ ለምን ህይወት አይደብርም ለምን አያስጠላም ከዛ ምን ትላለህ ማለት ነው ይሄን ቸርች ትለቃለህ ጓደኛ ትለቃለህ ትቀየር ምንም ነገር ብትቀየር አንተ ባለህበት እዛ ድብርቱ መገኘት አይቀርም ቦታ አይደለም መቀየር አስፈልግም መቀየር አለበት አሳሰብ ብቻ ነው እግዚአብሔር ያሰበውን ነገር ማሰብ ሲጀምር ያለበት ቦታ ላይ ገነት ነው እግዚአብሔር ያሰበውን ነገር ያላሰብ ከሆነ ገነት ላይ ብትል ምድረ በዳ ነው ስለዚህ ሁላችንም በመንፈሳዊ አይነት ብርሃን ማደግ ካልቻለን እግዚአብሔር ያሰበውን ነገር ለማድረግና ለመወረስ ወደዚህ ከፍታ ለመምጣት ምንም ኢነርጂ የለንም ኢነርጂ የለንም አቅም የለንም ድሪም ማድረግ አንችልም ስለዚህ ሁሌ ከማግሮምረም ከመጨነቅ ከመፍራት ውጭ ያ ነገር የለም ለምን ዙሪያዎቻችሁ እግዚአብሔርን ሰምታችሁ ራሳችሁን ቢውል ዳርጋችሁ ወደ መንፈሳ ይታ ካልበረላችሁ ስተቀራችሁ እናንተና እኔን የሚይዝ ብዙ ምክንያት ያላቸው ተጨባጭ ወሬዎች አሉ እነሱ ይጫወቱባል በደንብ ይዟል ፈጽሞ አትንቀሳቀስም ለማንም ሰው ጥሩ ነገር ማሰብ አትችልም ለራስም ጥሩ ካላሰብክ ለአካባቢ ጥሩ ሰው ማሰብ አትችልም ሁሉ ነገር ስለዚህ ሰዎች በትዳራቸው በልጃቸው በአገልግሎታቸው ተበላሽቶ የሚሆኑት ወደው አይደለም ማለት ነው ራሳቸው የራሳቸው አሳሰብ ለነሱ ምን ያደረገ ነው የተበላሸ ነው እግዚአብሔር እንደሚያስብ ራሳቸውን አያዩ አይመለከቱም ስለዚህ ማንም ሰው ለተስፋ ላይ አርጓችሁ እና እነ ኢያሱና የካሌብ ወደ ርስት ገባሉ ያሉት ሁሉ ሰዎች የሚሰሙትን ከፎሬ ምን ያደርጉ እየሰሙ እየሄዱ ነው ያንን መንገድ ግን በሚሄዱበት ጊዜ ግን ራሳቸውን የሚያሳድጉ ሰዎች ነበሩ ሪሌሽንሺፓቸው ፎከሳቸው ከእግዚአብሔር አፍ በወጣው ቃል ላይ ስለዚህ ምንም ችግር የለም ትላላቅ አይነት አስፈሪ ነገሮች ሲሰሙ እነሱ አይሰሙትም አይቻለም ሲባል በቃ አያስቡትም ሚናፍቁት ወደዛ ነው ለመሄድ ብቻ ማለት እንዲያውም ርስት ሲጠየቁ በጣም አስፈሪውና ተራራውን ቦታ ሰው በቀላሉ ማለት ነው በጣም ስራፈፊ ቦታ ውስጥ እነሱ ናቸው ለምን ብርታት አላቸው ኢነርጂያቸው አላቸው ፊዚካሉን ነገር እንኳን ለመስራት ለንገራቸው ፊዚካል ትዳር ለመኖር
ገንዘብን ለመስራት እንኳን መንፈሳዊ ጠንካራ ያስፈልጋል። አለበለዚያ ገለባ ኮንክ ሰይጣን የፈለገውን ፕሪንሲፕል አንተ ውስጥ ያመርባል። ጆሮን ይዞ አስተምራል። ከሱ ጋር ደግሞ አብረ ሐሳቡን ከገባ ምንም ራይት የለም። በቃ አስገብቷል አንካክቷል ከዛ ወላ አንገትን ሰብሮ ጸጥባል ይላል ያስገዛል ማለት እንዳትገዘ በውሸት እንዳትያዝ። ስለዚህ ውሸት ሁሉ ጊዜ የውነት አንተና እኔን ምን ለማድረግ ነው? ኮንትሮል ለማድረግ ነው የመጡት። ነገሮችን እንድታቆም እንድታቆም ሲባል እንድትወር ለማድረግ ሐሳብ እንድትቀይር ነገሮችን ማለት በቃ አይሆንም የሚል ይሄ በቃ መንፈሳዊ ነገር ማዋጣ መስሎ እንደ አሁን ብዙ አማኝ ቸርች ሰሪሙን ውስጥ አለ እንጂ ልብ ውስጥ ቢጠየቅ የለም። ልቡ ቀይሩት ሊያ በቃ ፈርስት ሪት አድርጎ ሊያ ነገር ይሰማ ከዛ መንፈሳዊ ነገር ይመጣል። ጁልዘ ሃሌሉያ አስራቱን ይሰጣል። አንዳንድ ሰዎች እንዲያውም መንፈሳዊ ኦቢዲየንስ ያጡ በፊዚካል ነገር ምታዛቸው ሪፕሌስ ለማድረግ ይታገላል። ትላልቅ ብር ይሰጣል። በብር መንፈሳዊ ነገር መግዛት አትችልም። ጥሩነት መግዛት አትችልም። እንዲያውም አንድ ወንድማችን ጋር ስንናገር እኔ ሰው መርዳት ፈልጋለሁ እና እንደዚህ ፈልጋለሁ። ሰው መርዳትም እኮ መፈለግ ጥሩ ግን ላንተው ደስየኛ ብለህ ካሰብክ ጥሩ አይደለም። መንፈሳዊ ነገር እኮ አንተ ስላሰብኮች አይደለም ጥሩ ለመባል አይደለም። እውነት እግዚአብሔር የሰጠ አሳይመንት እንደሆነ ከገባ ነው ፍሬም ተፈራበት እንጂ ማንንም ሰዎች በሆነ በገንዘባቸው በመስጠት ብቻ ጥሩ መሆን አይችልም። ጥሩ መሆን አይችልም። ምክንያቱም የሰጠህበትን መንፈስ አንተ ታውቀዋለህ። እዚህ ዋናው ነገር እግዚአብሔር ያለህን ነገር ማድረግ ነው። ጤናማ የሚያደርገው ማለት አንተና እኔ የምረካበትን ነገር ማድረጋችን አለ። ጥሩ የሚመስል ግን መጥፎ ነገሮች አሉ ውስጣቸው ማለት። ስለዚህ እግዚአብሔር ጥሩ ሳይሆን ጥሩን ኑሮ እንድንኖር ሳይሆን የራሱን ህይወት እንድንኖር ይጠራል። የራሱን ህይወት ደግሞ እንድንኖር ራሳችንን ሊያሳድገን ከሚችለው እውነት ጋር ስቲክ ማድረግ አላችሁ። ከዛ ዝም ብላችሁ እውነትን ስትሰሙ እውነት ሊጠቅማቸው ለእናንተን አለኔ ቻለንጅ የሚመስል እማንድረስበት የሚመስለውን ነገሮች ሁሉ እንድናስብና እንድንፈልግ አቅም ይኖረናል። ከዛ ለውጡ ከአንተ ይጀምራል፣ ከውጭ አይደለም ማለት። እኔ ሳልለወጥ ቤቴ መለወጥ አልችልም፣ ቸርቼ መለወጥ አልችልም። እዚህ ሁሌ ለሚያሳድገኝ በድሞ ደግሞ ለሚገነባኝ ለዚህ ለጸጋ ቃል እግዚአብሔር አሳልፎ ምን አድርጎኛል ሰጥቶኛል። እዚህ ክርስትና ሁል ቀን የምታደርግበት ነው። አንድ አይነት ደረጃ መኖር የለብን፣ ማደግ አለ። አለበለዚያ እድገትህ ሁል ጊዜ ወደ አዲስ ነገር የማይሄድ ከሆነ መንፈሳዊ ነገሮችን ሁሉ የምትሰማው እንደ ባህል ነው ማለት ነው፣ እንደ ልማድ ነው ማለት ነው። አልቀየርክማ። ለምን? የሚያስጠላ ነገር የለም፣ የለመድከው ነገር ነው ማለት ነው። ስለዚህ ሁሌም በመንፈሳዊ ነገሮቹ ላይ ወደ አዲስ ወደ ሆነው መልካም ወደ ሆነው ወደሚጠቅመን ነገር ለመሻገር ዛሬ ዲሳይድ ማድረግ አለብን፣ መወሰን አለብን። ይህን ግን መወሰን የምችለው በባዶ አየር አለ ማለት ነው። የመጀመሪያ በወርድ ላስንብብላችሁ ምን መሰላችሁ? ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ ነገር ግን በጌታችን በአዳኛችን በኢየሱስ ክርስቶስ ጸጋና እውቀት ምን አደረጉ ይላል? እደጉ። በጌታችን በኢየሱስ ክርስቶስ ጸጋ እና ምንድን ነው እውቀት ምን አደረጉ ይላል? እደጉ። አያችሁት? ምንድን ነው ማለት ነው? ጸጋው አይደለም የሚያድገው። እኛ ግን የተቀበልነውን አቅም በማወቅ ምን ማድረግ አለብን? ማደግ አለብን። ይሄ ጸጋን በሚገባ በምናቅበት ባወቅነው ቁጥሮች ሁሉ ምን ያደርጋል ማለት ነው? በእግዚአብሔር ቃል ሁል ጊዜ ልንፈታው የሚገባን በእግዚአብሔር ቃል ውስጥ ስለሆነ ማለት ነው። ስለዚህ ምን መሰላችሁ? ሐዋርያት ሥራ 20:32 ላይ አንብላችሁ ርስትን የሚያስወርሰን ነው። አንተ እግዚአብሔር ያዘጋጀልህን አንቺ እግዚአብሔር ያዘጋጀልሽን መልካም የሆነው ነገር በትክክል አይተን በጣም በደስታ መኖር አለብን። ምንም ሳንፈራ አጠገባችን ያለው ሰው ሳይፈርድብን፣ ገንዘብ ሳይፈርድብን፣ የዓለም ኑሮ ሳያስፈራን በፍሪደም መኖር አለብን። አሁን ልንገራችሁ፣ ከእግዚአብሔር ሰላም ከሰጠን ከመኖር ይልቅ በዓለም ዘንድ ያለው ሰላም ደስ ይለን። ዓለም ስትረጋጋ አሁን ሰላም ነሽ ቢባል በጣም በቃ ጉዞ ፕላን የምናወጣው በዚህ ጊዜ ነው። በቃ ተስፋ የሚታየን በዚህ ጊዜ ነው። ግን ሰው ከእግዚአብሔር ከተማረ ምንም ጊዜ ለእሱ አመቺ ነው። ምንም ጊዜ አመቺ ነው። ምንም ዓለም እየተናወጠች አንተ ተደስተ መኖር ይችላል። ስለ ኢየሱስ በተናወጠችው መርከብ ውስጥ እንቅልፉን አልከለከለው፣ አትረብሹኝ ብሎ አልተነሳም። አርፎ ነው ለጥ ያለው። በቃ አርፎ ነው ለጥ ያለው ማለት ምንም ከዚህ ዓለም የምትወስደው አንዳች ነገር የለም።
እንዲያውም ለዓለም ተሰጣለ እንጂ ከዓለም ተቀበለው ነገር የለም። ዓለም ከኛ ነው ሴትልመንት የምትቀበለው። እንዳታስ ይሄ በጣም ደካማ መሆኑ ነው። በዓለም ዘንድ ባለው ነገር ተቀብሎ አግኝቶ ሰላም። ይሄ ማለት ከዓለም ጋር ተይዱ ከቤታችሁ አንድ ሚረብሽ ባልና ሚስት ካለ አትለምን ሚስት አትለምን ባለ በቃ ሰላም አንተ ወስጣል። ከዚህ ጀምር ፍሪደም ባንተ ውስጥ ተቀምጦላል። ልታካፍል እንጂ ከማንም ተቀበለት ቆምጭ ምን ነገር የለም። እግዚአብሔር ለሷ ሳለው ወርሰጠን እግዚአብሔር ሰጥቷል። አንተ የምትማረር የምትጨነቅ ግራ የሚገባ ሆነ ይሄ ሁሉ በሰው ዓለም ስለምኖርክ ሰው ሲያደርገው አይተም አረል ሁሉ ነገር ከዓለም ኮርጄ ነው ኖርኩ ሁሉ ነገር ከዓለም ኮርጄ ነው ኖርደበት ነው የሚያሰቃየን። አትቆርጁ እኛ እኔ እናንተ የራሳችን መኖሪያ ሲስተም አለ ህይወት እንዲሆንላችሁ ህይወት ምን እንዲያደርግላችሁ ሳቃችንም ከሰው አይተለየ ነው። አሜን ሃሌሉያ። እውነቴን ነው እንደ ሰው ምኖር ከሆነ ትምህርት ያስፈልገን። ለምን እግዚአብሔር ጋር መጣት ያስፈልገን? እግዚአብሔር ጋር ካለ እግዚአብሔር ይሁት ምኖር አለብን። አይ በሰው ኑሮ ግን እግዚአብሔርን ቃል ለመፈተሻ ትምጣ። እንድንኖር የጠራ ነው ወደ እግዚአብሔር ይወተም። ስለዚህ እንጂ ማንኛውም ሰው እኮ ለመኖር እኮ በቃ ይበቃኛል ምንም አያስፈልገኝ በዚህ ምድር። ለግን እኔና አንተ እንድንኖር የጠራ ነው የአባታችን ይወተም። ይሄንን ይወት ከሆነ ለዛ ይወት ነው ራሴን ማዘጋጀት አለብኝ እንጂ ማንንም ሰው እግዚአብሔርን ሳገኝ የሚኖረውን ይወት ለመኖር ምን እግዚአብሔር ያስፈልገኝ? ምን ቸርች አስለፋኝ? ቁጭ ብዬ ብዙ እኮ ብዙ ነገሮች አሉ ማለት ነው። እዚያን ሰምቶ መኖር እንደ አሪፍ ፈረታችሁ ታስቡ 20 ቁጥር 32 ላይ። ዛሬ ግን የምሬን ነው ነግራችሁ። ይሄ እንደዚህ መንፈስ ይመጣብኝ አቋል አልጽ መጻፍ እንኳን አልችልም ማለት እና ዝም ብዬ እኔ ፈጠው ነበር ያለው ቀለም ሁሉ ማለት ከዛ ይሄ ማለት እግዚአብሔር እንዲህ ይላል የሚለው ሜሴጅ ነው። አሁን መልእክቱን ነው ኢንተርፕሬት እያደረኩ በትምህርት ማስተምራችሁ እና ግን ዛሬ ምንድን ዋናው ነገር ሙቭ ማድረግ አለብን ወደፊት መንቀሳቀስ አለብን። የምትንቀሳቀስበት ደግሞ አቅምና ጸጋ ባጠገባል። እዚህ በማይጠቅም ስፍራ ላይ እንዳትገኝ አሁን መንቀሳቀስ ትችላል። የበቀ ቤስት የሆነ ነገር ይመርቻል። ቤስት የሆነ ነገር እንዳትራመድ የከለከለ ገንዘብ ሆነ ገንዘብ አይደለም የሚያስፈልግ የሚያገናኘ የሚያስገድ እግዚአብሔር ጸጋ ነው። ፕሬዝ ጋድ። ስለዚህ እንደዚህ ያለ 20:32 ላይ አሁንም ለእግዚአብሔር እንዲሁም ሊያንጻችሁ በቅዱሳን ሁሉ መካከል ርስትን ሊያወርሳችሁ ለሚችለው ለጸጋ ቃል አደራን ምን አደርጋችኋለሁ? አዎ ለሚያሳድጋችሁ ከዛ በእግዚአብሔር ልጆች መካከል ላንተና ለኔ እንድትኖር ለተሰጠው ለዛ ርስት አይናችን ምንም ያደርገን የሚያበራልን አቅምን የሚሰጠን ለዚህ ለእውነተኛ ጸጋ ቃል አሳልፈን ምን አደርጋችኋለሁ? ሰጠቻችኋል። ስለዚህ ስታደግ እግዚአብሔር ቤስት ያለውን ነገር ቤስት ተማር ይችላል። አሁን እግዚአብሔር ዛሬ በዚህኛው ሰዓት ላይ ጋድ ቤስት ብሎ ጠራቸው መልካም ብለሲንጎች አሉ። እነዚህን ብለሲንጎች ግን ኤክስትራክት አርገን እንዳናይ አይናችን ከመንፈሳዊ ታ ውጭ ነው። ስለዚህ የምናየው የሚያስፈራንን የሚያደናብረንን ግራም ያጋም የሚያስደብረንን እውነት ነው የምድር እውነት ነው የምናየው። ስለዚህ ከዚህ ህይወት ያለፈ ድሪም ማድረግንም ማሰብም አንችልም። ስለዚህ እግዚአብሔር ለምንድን ነው እንደዚህ እንድንኖር አልፈቀደም? በዚህ መንገድ አያስፈልግም። እዚህ በእግዚአብሔር ዕውቀትና በጸጋው ልታድጉ ራሳችሁን ምን አድርጉ ማለት ነው አዘጋጁ። እዚህ ወደዚህ አይነት ህይወት ነው ምንኖር አለባችሁ። ከዛ አንዳንድ በምድራዊ ያሉ ጥቂት የሆኑ ቻሌንጆችን የምትለውጧቸው ወይም የምታሸንፏቸው የሆነ እውነት ሲገባችሁ ሂድ ብለህ የምታባረው ችግርን እውነት የእግዚአብሔር የነገረን ነገር ካልጸናና ካልቆምክ ትልቁን የሆነውን የከበረውን ህይወት እንደ ተራ ማየት ትጀምራለህ። ቸርች መምጣት፣ እግዚአብሔርን ቃል ተምርኮ መጸለይ፣ ማጥናት፣ በልሰ መጸለይ ይውጥሩ መንፈሳዊ ዋጋ ያላቸው ነገር እንደ ተራ ማየት ትጀምራለህ። ያ ማለት ምንድን ነው መሰለህ? ከእግዚአብሔር ከአባትህ ጋር ጤናማ የሆነ ህብረትን ስታቋርጥ የከበረውን ነገር እንደ ተራ የሚያስጠላ የሚያሰናክል ይመስለኝ ነው። ኤሳው ለትንሽ ጊዜ ራበው። ለምን ስፒሪቹዋሊ ቢልድ ይሄ ማለት ይወላችሁ በጣም ልንገራችሁ በጣም ትልቅ ሴክሬት ነው። እዛ ላይ ምንድን ነው ልባችሁ በጸጋ ቃል እንጂ በምግብ ብቻ አይሁን የተባለው። በኩር ነው መብት አለው፣ ግን በብዙ አይነት ነገር ያለውን ነገር በትክክል ክብር መሆኑን ምንድን ነው ያልተረዳ ሰው። ስለዚህ ቻሌንጅ ሲመጣ የመጨረሻ ተነስቶ እንደ ተራ የቆጠረው ብኩርን ነው። ብኩርን አይደለ ለኔ ምንድን ነች አሁን ጊዜያዊ ነገሮችን ከማርካት በስተቀር። አሁንም ልክ እንደዚህ ነው።
ሰዎች ሆነ ውጫዊ ነገር ፕሬሸሮ ሲመጡ አፋችሁን አውጥታችሁ እንደከንቱ ነገር እንድታስቡ ይላችሁ የከበረው ነገር በቀላሉ በቀላል መሰናክልም ጀምሩት ለዚህ ነው የእግዚአብሔር ጋር ያላችሁን ከእግዚአብሔር እውነት ጋር ያላችሁን ህብረት ማንንም ሊተካላችሁ አይችልም ለዚህ ነው ኢየሱስ ክርስቶስ እኔን ብሎ የመጣ ሰው ከኔ ጋር ብለስ የሆነ የተሳካው ነው ለመኖር የኔን ቃል ከምንም ነገር ጋር ሳያወዳድር ለራሱ ምን ያደርገው ይቀበል ሚስት ባል ወንድም አካል ማንንም ሰው ቢኖር የራሱ ነው እንኳን ሳያሰናክለው ምን ማድረግ አለበት እዚህ ቃል ላይ ስቲክ ማድረግ አለበት ከዛ እውነተኛ እግዚአብሔር አሰበለትን ነፃነት መኖር የሚጀምረው በዚህ ነው ለምን በምንም ሊተካ የማይችል እውነት ስለሆነ በምንም ምትተካ በሆነም በሆነ ሪዝን እግዚአብሔርን ሐሳብ ልተካው አትችልም እዚህ ብቻኛ ነገር ላይ እግዚአብሔር ነገር ላይ መቆም ብቻ ነው ያዋጣ መግባት ይችላል ከዛ አንተም እኔም በዚህ ነገር መሻገር ከቻልን ለሰው በረከት ምን ሆነው በዚህ ጋር ስለዚህ በጣም በኑሯችን ላይ በህይወታችን ላይ የሚመጡት ትላላቅ አይነት ውሸቶች ፍረስትሬሽኖች ወደ ከበረው ወደው ነው ዋጋ ወዳለው እግዚአብሔር በቃ ጥሩ ነው ብሎ የጠራውን ነገሮች ሁሉ እንደከንቱ እንድታይ እንድትቆጥር ሊያረጉ የሚችሉ ጥቅምም ሆነ ቻሌንጆች ላይ ፎከስ አታርጉ እዚህ ተነስተታችሁ ምን ይሰራልኛል ክርስትና ምን ይሰራልኛል ለእግዚአብሔር ምን ይሰራኛል ስፒሪቹዋል ነገር ብላችሁ ስታስቡ ድረስ እዚህ ዋጋ ያሰጣችኋል ግን የከበረውን ነገር ፈትናችሁ እንድታርጉ እንድታውቁ የከበረውን ነገር ዋጋ መስጠት ሆነ በምንም ነገር ዛሬ መራብን አይደለም ለሰው መተርፍበት ብለሲንግ ማተውስ ይመጣል ጥቂት ለሆነ ነገር ማለት ጥቂት የሆኑ ነገሮች ላይ ስጋን ለሚፈትኑ ነገሮች ሁሉ ተነስተክ እውነትን አትሽጥ ኑሮ ላይ የሚመጡትን ወሬዎች አስበክ እውነት የተባለውን ነገር አትካድ ያንተ ስሜት ቢያልፍ ይሻላል እውነት ጸንቶ ያንተ ፍርአቶች ቢያልፉ ይሻላል እውነትን ሰምተ እውነትን ጥለ ኪሎች ነገር ጋር ከመተባበር እዚህ በጣም ብዙ ነገሮች ሁሉ እየመጡ ሲመጡ ወደኛ እየመጡ ሲጓዙ ሲፈትኗችሁ በቃ ፎከስ ማድረግ አለባችሁ ለዚህ ሁኔታ እውነት ምንድነው እውነትን ካሰባችሁ በምንም ነገር አትናወጡ